ሰላም ጤና ይስጥልኝ ውድ የልዩ አስር ዩቲዩብ ቻናል ተከታታዮቻችን፣ እንደምን ከርማችኋል? እንግዲህ ዛሬም በአዲስ ርዕስና በአዲስ ቪዲዮ ተገናኝተናል። ባለፉት ሳምንታት በድምፃዊት ሄለን ገብረወልድ ወደ ኢሉሚናቲ ማህበር መቀላቀልን የሚያመለክቱ ድርጊቶችና ሁነቶችን በመጥቀስ ብዙ ዩቲዩበሮች ሲዘግቡ ቆይተዋል። ዛሬ ደግሞ ብዙዎች ልብ ያላሉትንና ወደ ኢሉሚናቲው መንገድ እያቀና የሚመስል አንድ ድምፃዊን ይዤላችሁ መጥቻለሁ። ሁላችሁም የምታውቁትና ከሰሞኑን ስድስት የተሰኘ አልበሙን ያወጣው ድምፃዊ ሮፍናን ማለት ነው። ይህን ሀሳብ ስናነሳ 100% እርግጠኛ ሆነን ኢሉሚናቲ ውስጥ ገብተዋል ወይም ነጮቹ እንደሚያደርጉት በደማቸው መፈረማቸውን እርግጠኛ ነን እያልን ሳይሆን ወደ ማህበሩ ለመቀላቀላቸው አመላካች ሊሆኑ የሚችሉ ነገሮችን ተመልክተን ምናልባትም እነሱም ሳያውቁት ወደዚህ ሰይጣናዊ መንገድ እየተጓዙም ከሆነ እንዲመለሱና እንዲነቁ አሊያም ደግሞ ሆን ብለው ህዝብን ለማሳሳት ከሆነም በምንችለው አቅም የታየንን ለእናንተ ለማካፈል መሆኑን ተረድታችሁ ወደ ዝርዝር ሀሳቡ እንግባ። እንግዲህ ሮፍናን የመጀመሪያውን ነጸብራቅ የተሰኘ አልበሙን አውጥቶ ወደ ህዝብ ሲደርስ እጅግ በጣም ትልቅ ተቀባይነትን አግኝቶ ነበር። በዚህ ጊዜም የአልበሙ ምስል የነበረው ይህ የምትመለከቱት የዳይመንድ ምስል ውስጥ ሮፍናን በጎን ቆሞ ያለው ነው። በዚህ ምስል ላይ ሁለት ነገሮችን ነጣጥለን እንመልከት። አንደኛውና ዋነኛው የሮፍናን ምስል ሲሆን ሮፍናን አብዛኛውን ጊዜ ፎቶዎችን ሲነሳ ወደ ጎን ፊቱን አዙሮ አንድ አይኑ ብቻ እንዲታይ አድርጎ ነው። እዚህ የአልበሙ ምስል ላይም ያለው እንደዛው ነው። ይህ በጎን የመነሳት ልማድ አሁን ላይ ሮፍናን ያመጣው ፋሽን ሳይሆን ቀደምት አባቶቻችንም የሚጠቅሱት እንደነበረው እንዲሁም በግሪክም በሮምም ያሉ የጣዖታትንና የመጥፎ ሰዎችን መግለጫ ተደርጎ የሚቆጠር የምስል አይነትም ነው። ይህን የሚያረጋግጡ ሁለት ነገሮችን ላሳያችሁ። አንደኛው ቀደምት ግብፃውያንና ሮማውያን ጣዖቶቻቸውን እንዲህ ባለ ቅርጽ ነበር የሚቀርጹትም በምስልም የሚያስቀምጧቸው። እንዲህ የሚያደርጉበት ምክንያት ዋነኛው አንድ አይናቸውን ብቻ ጎልቶ እንዲታይ ስለሚፈልጉ ነው። ምክንያቱም የሰይጣናዊ ዓለም ሲምቦል ወይም መገለጫ ተደርጎ ስለሚታሰብ ማለት ነው። ሌላው ወደዚህ ወደ ሀገራችን ስንመጣ ጥንት አባቶቻችን ስዕላትን ሲስሉ በመንፈሳዊውም ሆነ በዓለማዊው ስዕሎቻቸው ላይ መጥፎውን አጥፊውን ሰው ወይም ሰይጣንን መግለጽ ሲፈልጉ በጎን አንድ አይናቸውን ብቻ እንዲታይ አድርገው ይስላሉ። አሁን በምስሉ ላይ እንደምትመለከቱትም ለጥራቱ ይቅርታን እየጠየቅኩ በዚህ የአድዋ ጦርነትን በሚያሳይ ምስል ላይ ጣሊያኖችን ማለትም እንደ አጥፊና ወራሪ የሚቆጠሩትን በጎን አንድ አይናቸውን ብቻ እንዲታይ ተደርጎ ይሳላሉ። ይህም ሰይጣናዊ ምግባር እንደሆነ ለማሳየት ታስቦ የሚሳል የአሳሳል ጥበብ ነው። እንግዲህ የሮፍናን ምስል ላይ ይህን ካልን ከጀርባው ያለው የዳይመንድ ምልክት ላይ ደግሞ ስንመጣ ይህ ምልክትና ሶስት ማዕዘን በግልጽ የሰይጣን ማህበረተኞች ምልክት እንደሆነ በተደጋጋሚ በግልጽ አሳይተውናል። በመሆኑም እዚህ ላይ ብዙም ጊዜ አናጠፋም። በማስከተል አሁን ወደ ወጣው ስድስት ወደ ተሰኘው አልበም ስንመጣ አሁንም የአልበሙ ምስል ላይ ትንሽ ነገር ልበላችሁና ወደ አልበሙ ውስጥ የተጠቀማቸውን ቃላት እንዲሁም ወደፊት ደግሞ ሶስት የሚለውን አሁን የወጣውን ስድስት እንዲሁም ከዚህ በኋላ የሚወጣውን ዘጠኝ የተሰኘ አልበሙን አገናኝተን ምን አይነት ትርጉም እንደሚሰጠን እናያለን። አሁን ያወጣው ስድስት የተሰኘ የአልበሙ ምስል ላይ ስንመጣ አይኑ ላይ ቪአር ሄድሴት ወይም ቨርቹዋል ሪያሊቲ ሄድሴት የሚመስል ነገር ግን በብዙ ገመዶች የታሰረ ነገርን አድርጎ እናያለን። በተለምዶ ይህ ቪአር ሄድሴት የሚባለው መሳሪያ ስራው አሁን ካለንበት ዓለም አስወጥቶ በማንጨብጠውና በማንዳስሰው ሌላ ዓለም ውስጥ ያለን እንዲመስለን የሚያደርግ መሳሪያ ሲሆን ሮፍናንም በዚህ አልበሙ ላይ ይህንን መጠቀሙ እዚህኛው ዓለም ላይ ሳይሆን በብዛት እነዚህ የሰይጣን ማህበረተኞች እንደሚሉት ሶስተኛው አይናችሁን ከፍተን ወደ ሌላኛው ዓለም እናስገባችኋለን ወይም እናሳያችኋለን እንደሚሉት እሱም ይህንን እያሳየን ይሆን? እንደ ጥያቄ ያዙልኝ። ሌላው ደግሞ እዚሁ ምስል ላይ ቪአር ሄድሴቱ ላይ የኢንፊኒቲ ምልክትን እናያለን። ይህ ወደ ጎን 8 ቁጥር ተጋድሞ የሚመስለው ማለት ነው። ስለዚህ የኢንፊኒቲ ወይም ገደብ አልባ ማለቂያ የሌለው የሚል ትርጓሜ ስለሚሰጠው ምልክት አብዛኞቻችን የምናውቀው ትምህርት ቤት ላይ አንድ መልስ የሌለውን ወይም ማብቂያ ማለቂያ የሌለውን ቁጥር ለመግለጽ ስንፈልግ የምንጠቀመው ምልክት መሆኑን ነው። ነገር ግን በእነዚህ የሰይጣን ማህበረተኞች ወይም ኢሉሚናቲዎች ዘንድ ትርጉሙ ሌላ ነው። እዚህ ምስል ላይ እንደምትመለከቱት ለነሱ ራሱን ዞሮ የሚነክስ እባብን እንደሚወክል ይገልጻሉ። ይህም አንዴ እነሱ ማህበር ውስጥ የተቀላቀለ ሰው ምንም መውጫ እንደሌለውና በዚህ የሰይጣናዊ መንገድ ውስጥ አልጓዝም ብሎ ሊወጣ ቢሞክር እንኳን ራስን በራስ እንደማጥፋት እንደሚሆንና መውጫ እንደሌለው ማሳያ ነው ሲሉ ይገልጻሉ። አንድ የመጨረሻ ወዳረኩት ነገር ልውሰዳችሁ። አልበሙ ሲጀምር ሮፍናን ህፃናቱን እድሜ እየጠየቃቸው ልጆቹም ሲመልሱ ይሰማል። ምናልባት ዩቲዩብ ካልቆረጠው ድምፁንም አስገባላችኋለሁ።
እንግዲህ እዚህ ንግግር ላይ የሦስቱም ሕፃናት ዕድሜ 6 ነው። 6 6 6 እንግዲህ ከመጀመሪያው ጀምሮ እየጠቀስኩ የመጣሁላችሁ ነገሮች ሁሉ ግጥምጥሞች ከሆኑ አእምሮዬ እንዲሁ ነገር እየፈጠረ እያገናኘ ሊሆን ስለሚችል ሮፍናንንም እንዲሁም የሮፍናን አድናቂዎች ከወዲሁ ይቅርታ ለማለት እወዳለሁ። ነገር ግን ለእኔ ሁሉም ግጥምጥሞች ነው ብሎ ማሰቡ ስለከበደኝ እስቲ እናንተንም ሀሳብ አካፍሉኝ። ታምሜም ከሆነ ንገሩኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ሀሳብና ቪዲዮ ይህንን ይመስላል። ላይክና ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።